በመላ ሀገሪቱ ትምህርት ቤቶች ተዘግተው ስፖርታዊ እንቅስቃሴዎች እና ትላልቅ ስብሰባዎች ለ15 ቀናት አይካሄዱም ሲሉ ጠቅላይ ሚኒስትር አብይ አህመድ አሳውቋል። ከዛሬ ጀምሮ ትምህርት ቤቶች ስፖርታዊ እንቅስቃሴዎች እና ትላልቅ ስብሰባዎች በመላ ሀገሪቱ ለ15 ቀናት እንደሚዘጉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ ዛሬ በጽህፈት ቤታቸው በሰጡት መግለጫ በዩኒቨርሲቲዎች ተማሪዎች ባሉበት ሆነው አስፈላጊው ክትትል ይደረግላቸዋል ብለዋል። አስፈላጊ ከሆነም አነስተኛ ስብሰባዎች በጤና ሚኒስቴር እውቅና ክትትል ሊደገፉ እንደሚገባም ገልጸዋል። ግብዓትን በተመለከተ ሳሙና፣ አልኮልን ጨምሮ ሌሎች የንጽህና መጠበቂያዎች በስፋት እንደሚሰራጩ ማስታውቀዋል። እነዚህን የንጽህና መጠበቂያዎች ሰዎች በቀላሉ እንዲያገኟቸው በተለያዩ አካባቢዎች እንዲቀመጡ ይደረጋልም ነው ያሉት። በቫይረሱ የተያዙ ሰዎች አሁን ላይ 5 መድረሳቸውን ጠቅሰው 5ኛው ግለሰብ ከዱባይ የመጣ መሆኑን ጠቅሰዋል። ትራንስፖርትን በተመለከተም በህዝብ ትራንስፖርት ላይ ያለውን መጨናነቅ ለመቀነስ የመንግስት ተሽከርካሪዎች ድጋፍ እንዲያደርጉ፣ በርካታ ተሽከርካሪ ያላቸው የግል ኩባንያዎች ትብብር እንዲያደርጉም ጠይቀዋል።